እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስም ከአጽናት እስከ ጥናት ከፀሐይ መውጫ እስከ መጥለቂያ በፍጥረት አንድ በት የተመሰገነ ይሁን እንደ እግዚአብሔር ፈቃድ ዛሬ የምንነጋገርበት የገጠመኝ መወያያ እጅግ በጣም ከበድ ያለ ነው እንዲህ አይነት አለው የብዬ እስከማስብ ድረስ ነው የሆነው መልካም ነው መልካም ጥሩ የሆነ ነገር ነው መጨረሻውም መጀመሪያውም በቁርጥ ውሳኔ የተፈጸመ ነገር ነው በከተማችን ውስጥም ሆነ በኢትዮጵያ ምናልባትም በዚህ ዘመን በመላው የክርስትና እምነት ተከታዮች በሌሎችም ኦሪየንታል አብያተ ክርስቲያናትም እንዲህ አይነት ታሪክ ተፈጽመዋል ለማለት ይከብደኛል የተፈጸመው ታሪክ ምንድን ነው የህይወት ዘመን ታሪክ ነው የእድሜ ልክ ታሪክ ነው ዛሬ ኔ አጠራ በተወሰነች ሰዓት ወይም በተወሰነ ደቂቃ የምነግራችሁ የህይወት ግጥሜ ትልቅ ማዕረግና ክብር ያስገኘ ነው ምናልባትም የብዙ የውጭ ሀገር ተሞክሮችን ቅዱሳንን መጽሐፍት የምትተረጉሙ ወንድሞች ና እህቶች የቤተክርስቲያን አገልጋዮች ይህን ታሪክ በፈለጋችሁት መልኩ በታሪክ መልክ ልታወጡ ትችላላችሁ ነው ዋና ሀሳቡ እናታችን ይህንን ታሪክ የነገሩን መጨረሻ ላይ ምን አይነት ህይወት እንዳላቸው እገልጽላችኋለሁ ይህናት የህይወት ዘመናቸው የተጋሉ ታሪክ ነው የህይወት ዘመናቸው የተጋሉ ታሪክን። ብዙ ወጣቶችንና ሽማግሌዎችን እንዲሁም ደግሞ የተለያዩ እምነት ውስጥ ያሉ ሰዎችን ሊያስተምር የሚችል የጽናት ህይወት ነው እናንተ እንደምታስቡት ልትኖሩ የምትፈልጉት ነገር ነው እኛ እንደምናስበው ማለት ነው እኔም ጭምር እሳቸው እንደሚያስቡት ግን ሰው መኖር የሚፈልገውን ነገር እንዲኖር የሚፈቅዱ ናቸው ግን በትህትናና በፍቅር ሰው ሊኖር የፈለገውን ነገር ትቶ መኖር ያለበትን እንዲኖር የሚያስገድዱናት ናቸው ሀሳቤ የምትረዱኝ ከታሪክ ውስጥ ነው ምናልባት ይህን ታሪክ ወደ ህይወታችሁ አስገብታችሁ እኔም ይህን ነገር በኖርኩበት ብላችሁ የምትመኙበት ይሆናል ብያስባለሁ እኔ ተመኝቸዋለሁ ምመናን በተለይ ኦርቶዶክሳውያን ይህን ታሪክ ስትሰሙ እናታችሁን አስቡ አባታችሁን አስቡ እናንተን የሚያስተዳድሯችሁን ታላላቅ ወንድምናቶቻችሁን አስቡ ወይንም የሚያሳድጓችሁን ዘመዶቻችሁን ማንም ሰው ጋር ብትሆኑ ሁሉንም አስቡና እውነት ይሄ መስዋዕትነት የተከፈለው ለባል ነው ለልጆች ነው ለትዳር ነው ወይስ ለነሱ ዋጋ ነው የሚለውን በደንብ ታስቡታላችሁ ማለት ነው ለዚያውም መጽሐፍ ቅዱስም በደንብ አድርገው በማያውቁ እንዲሁም ደግሞ አንድምታውን ባልተማሩ ግን የቅዱሳንን ህይወት የኖሩ የከተማችን ጻድቅ እንደኔ እንደሰማሁት ምክንያቱም ከገድልና ከድርሳን ከስንክሳሩም ከመጽሐፍ ቅዱስም ከቱፊቱም ከተለያዩ የቤተክርስቲያን አባቶቻችን ሊቃውንት እንደተማር ነው ይህ አይነት ህይወት ሲገኝ የሚመዘገብ የሚጻፍና ለሰው ትምህርት እንዲሆን በዘመናት እንዲሻገር በብራና ላይ የሚከተብ እንጂ ተንቆ የሚታለፍ ታሪክ አይደለም በየቤቱ በጣም የሚገራርመው ብዙ አስገራሚ ያጋንንት አሰራሮች ቢኖሩም አስገራሚ ደግሞ መልአካዊ ህይወት ደግሞ አለ ዛሬ የምንማመረው ጥቁርና ነጭ ወይም ሰይጣንና መላእክት መልካምና ክፉ ፍቅርና ጥላቻ እንዴት በአንድ ቤት ውስጥ እንደሚኖሩ እንድታውቁ ነው እነሆ ታሪኩ ይሄ ነው እኚህ ስማቸው ሙሉ በሙሉ መገለጽ ስላለበት ነው ወይዘሮ መስከረም ሀይሉ ይባላሉ ወይዘሮ መስከረም ሀይሉን የምታውቁ ሰዎች ምናልባት በስም መመሳሰል አሁንም ከእናንተ ጋር በጉርብትና የሚኖሩ እናት ሊኖሩ ይችላሉ ግን እሳቸው አይደሉም ወይዘሮ መስከረም ሀይሉ ዛሬ ምን ህይወት ላይ እንዳሉ ከታሪኩ መጨረሻ ላይ ታውቁታላችሁ ማለት ነው እኔ ወይዘሮ ለማለት የፈለኩት? ታሪካቸውን ከኋላ መነሳት ስለምፈልግ ነው እንጂ እማማ እናቴ ብዬ በጣራቸው ደስ ይለኛል እኚህ እናት እያልኩ ላውራችሁ ወይም ደግሞ እናንተ የራሳችሁን ስም ሰይሙ እኔም ደግሞ የራሴን ስም ሰይሜ ታሪኩን አብረ እንከታተላለን መንፈሳዊ የሆነ ህይወት መኖር የሚፈልጉ መጽሐፍ ቅዱስን ማንበብ ያልቻሉ ግን ማታ ማታ የሰርክ ጉባኤ የሚያዳምጡ የአንድም ሰባኪ ስብከት የማያመልጣቸው ማታ መጥተው ልጆቻቸውን እግሮቻቸውን አጣጥበው ራታቸውን ሰጥተው ባላቸውንም ተቀብለው ከዛ በኋላ ራት ሰጥተው ሁሉም ከተኙላቸው በኋላ ብርከክ ብለው የሚጸልዩ ጠዋት ደግሞ ለኪዳን የሚተጉ እናት ገድል ናደርሳ ላይ የምናቀውን ታሪክ በተግባር የሚፈጽመው እናት ታሪክ ነው የምንነጋገረው ወጣት በነበሩበት ሰዓት ያለውን ህይወታቸውንን ጀምር በሰላሳዎቹ እድሜያቸው በነበሩበት ጊዜ ማለትም በደርግ ዘመን ማለት ነው የደርጉ ዘመን እጅግ በጣም ከባድ ነበረ ማለትም እስከ ኢህአዲግ ግማሽ አመት ድረስ ማለት ነው ያገቡት በደርግ ጊዜ ቢሆንም እድሜያቸው ግን የአስራአምስት ዓመት ልጅ ነው የአስራስድስት ዓመት ልጅ ሆኝን ያገባውት ነው የሚሉት ባለቤቴን ያመጡልኝ ይሄ ነው ባልሽ ነው ተብዬ ነው አግቢ ተብዬ የተሸፈንኩበትን ጨርቅ ስገልጥ ባሌን ያየሁት የዛን ጊዜ ነው ነው የሚሉት ገጠር ነው ያገቡት ከዛ አግብቷቸው ወደ ከተማ መጡ ከተማ መኖር ጀመሩ የገጠሩን ህይወት ረሱት ጠፋ በቃ ከአይምሯቸው ተሰወረ ትውስታ ብቻ ሆኖ ቀረ እንዲህ ነበረ እንዲህ አይነት ነገር ነበረ እያሉ በነበረ የሚያወሩት ታሪክ ብቻ ሆኖ ቀረ የአዲስ አበባ የሸገር ነዋሪ ሆኖ ታሪካቸውን ጀመሩ ማለት ነው እኚህ እናት በህይወታቸው ባላቸውን ብቻ ነው የሚያውቁት ሌላ ወንድ አያውቁም ምናልባት ያውቃሉ ከተባለ አባታቸውንና ወንድማቸውን ነው የሚያውቁት ከዛ ውጭ ግን ከሰፈሩም ከገጠሩም ወጥተው ማያቁ ከተማን ለመጀመሪያ ጊዜ መጥተው ሲቀላቀሉ ከባላቸው ጋር ነው የመጡት እኚህ ባላቸው ወጣት በነበሩበት ሰዓት ሁሉ ነገር ያሳዩቸው ባላቸው ናቸው ወዲያውኑ በኩላሊት በሽታ ታማው አረፉ አንድ ልጅ ወልደዋል ከዛ እኚህ እናት መልካቸውም ቆንጆ ስለነበረ ጸጉራቸውም በጀርባቸው በኩል ታች ድረስ የሚደርስ ስለነበረ ብዙ ወንዶች ይመኙኝ ነበረ ጸጉርሽ ያምራል ነው የሚሉኝ ሌላው ነገሬን ምንም አይነግሩኝም የሚሉት ጸጉሬ ላይተ እንዳታገባኝ ትዳር የምትፈልግ ከሆነ ግና ብዬ የጠራውት ባሌ የህይወቴ መውጭ አድርጌ ተቀብየው ባሌ ከሞተ ከአምስት አመት በኋላ ሌላ ባል ገባሁ ነው የሚሉት ይህን ያደረጉት ለልጆቻቸው ለሁለት ልጆቻቸው ሲሉ ነው አባት የሚባል ነገር አለ አባትነት እንግዲህ እሳቸው በገጠር አስተሳሰብ ወይም ደግሞ ክፍል በሆነው አስተሳሰብ ልጅ ከእናትና ከአባቱ ጋር መኖር ያለበት ብሎ ስላስቡ ወዲያውኑ ለልጆቻቸው አባት አመጡላቸው ራሳቸውን ለሌላ ወንድ ማስረከብ የፈለጉት ምክንያታቸው ይሄ ብቻ ነበር እንጂ ወንድ አይፈልጉም ምን ነው ኖሮ እንዳያቴ በመነኮስ ኖሮ ብለው ይመኙ የነበሩ እናት እንደነበሩ ነገሩኝ ይህን ሀሳባቸውን እግዚአብሔር ያኔ በሰማይ ላይ ቀርጾት ነበረ እሳቸው እንደሚናገሩት ከሆነ ይህንን ሀሳባቸውን እግዚአብሔር እንደቀረጸው ከታሪክ ውስጥ እናገኘዋለን ማለት ነው ለሁለት ልጆቻቸው ሲሉ ባላገቡ አሁንም ተጨማሪ ሁለት ልጅ ወለዱ የመጀመሪያዎቹ ሁለት ልጆቻቸው ወንድና ሴት ነበሩ ቀጥሎ ከሁለተኛው ባለቤታቸው የወለዱት ሁለት ሴቶች ናቸው ስለዚህ አንድ ወንድና ሶስት ሴት አሉ ማለት ነው በቤት ውስጥ እኚህ አባት መጀመሪያ አካባቢ መልካም ነበሩ ስራቸው ንግድ ነው ትልልቅ መጋዘኖች አሏቸው ሀብታም ሆኑ የሚያስፈልጋቸውን ነገር ያሟላሉ ግን ቀን እየቆየ እየተገለጠ ሲመጣ ክፍል ሀገር ደርሽ የልምጣ ብለው ደርሰው ሲመጡ ብዙ ነገሮችን አድርገው ነበር የሚመጡት ድግምት የሚባል ነገር አለ ስራቸውን የሚሰሩት በድግምት ነበረ መርካቶ በርበሪ ተራ የተለያዩ ህሎችን ይሰራሉ ከዛ በኋላ ወደ ቤታቸው ይመጣሉ ሀብታም ናቸው ይህንን ታሪክ በምናገርበት ሰዓት ብዙዎቻችሁ አይምሯችሁን በራዳር ማን ሊሆን ይችላል ብላችሁ ማሰብ የለባችሁ ምክንያቱም መጨረሻ መልካም ስለሆነ ይህንን ታሪክ ለእናንተ የማቀርብላችሁ በትክክል በትክክል ባልና ሚስት የሆናችሁ ወንድምና እህቶቼ እንዲሁም ወደ ባልና ሚስት ህይወት ውስጥ ለመቀላቀል የምታስቡ እንዲሁም ደግሞ ባልና ሚስትነት አልፎብናል ብላችሁ በስተርጅና ቆርበን ተቀምጠናል ብላችሁ በእህትና በወንድምነት የምትኖሩ ተፋታችሁ ማለት ነው አልጋ ለይታችሁ እህቴ ወንድም ተባብላችሁ እንደገና አንድ አዲስ ለብቻችሁ የምትኖሩ ሁሉ ነገር አስተውላችሁ እንድትሰሙ ትፈልጋለሁ እኚህ እናት ወጣት በነበሩበት ሰዓት የነበረው ማንነታቸውን ባይምሯችሁ ውስጥ ለመቅረጽ እንዲመቸኝ አንቺ እያልኩ ላውራ ወጣት በነበረችበት ሰዓት ባለቤታቸው የሚያደርጉትን ነገር አላወቁም ነበረ ክፍል ሀገር ደርሽ ልምጣ ብለው ሲመጡ ለስራ ደርሶ የሚመጡ ነበር የሚመስላቸው አንድ ቀን መታጠብ የማይገባውን ልብስ አጠቡ ሰውየው ተጣድፈው ከስራ ቦታ እየሮጡ መጥተው ልብስ ይሳሉ እንዲታጠብ ያስቀመጥከው መስሎኝ አጠብኩት ይላሉኝ እናት ወዲያውኑ ይህ ሰው በጣም ከባድ የሆነ ድብደባ ያደርስባቸዋል ማን እጠቢ ያለሽ ማን አዘዘሽ እንደዚህ አድርጌ እጠቢልኝ ብየሻቃለው ወይ ብሎ መቀጥቀጥ ጀመረ አዎ ጨርቅ አስቀምጨ ከሄድኩኝ ልብስ አስቀምጨ ከሄድኩኝ እጠውልኝ ማለት ነበረ እያልክ ትቆጣን ስለነበረ አሁንም እንዳትቆጣ ብዬ አጠብኩት ምን ሆነህ ነው ልብሱ የልብሱ መታጠብ ለምንድ ነው እንደዚህ አበሳጨህ ብለው ይጠይቁታል ወይም ትጠይቀዋለች ካላቸው ክብር አንጻር ነው አንቱ ቢሎ ላይ የሚመጣው ቅርት አድርጉልኝ እናት የተባለች ይህች ምስኪን ሴት ድብደባውን ከዚህ ቀን ጀምሮ ማስተናገር ጀምረች ማለት ነው ቀናት እየገፉ ልጆቻቸውን እያሳደጉ ኢህአዲግ መጣ ኢህአዲግ ገባ ብዙ ነገሮችን ለማበለሻሸት የሚመቹ ነገሮች ተመቹ በዘመኑ ማለት ነው እኚህ እናት እጅግ በጣም ብዙ መከራዎችን ተቀብለዋል የተቀበሉት መከራ ግን በባላቸው ብቻ ነበር ያንን መከራ እንደ መከራ ሳይቆጥሩት ግን አንድ ህይወት አሳለፉ አንድ ዘመን 15 ዓመት አለፈ አምስት ዓመት ቀላል ወይም ከባድ ነው ማለት አይደለም እንደ አቀባበላችን ነው እኚህ እናት ሁልጊዜ በአይምሯቸው ላይ የሚመጣው ደግ ነገር ብቻ ነው መልካም ነገር ብቻ ነው ይሁን እንደፈቀድክ ዛሬም ትመታኝ እሺ ደስ እንዳለ አሁን ደስ አለ ነውየሚሉት በቃ ሌላ ነገር አይናገሩም እና ይሄ ሰው በጣም የበለጠ እየተበሳጨ ነው የሚቀጥለው ምክንያቱም ሰውየው በድግምት የሚኖር ሰው ነው ሀብትና ንብረቱ የመጣው በድግምት ነው አይፈታት ነገር ወልዷል ትቷት አይወጣ ነገር በሰፈሩ የታወቀ ትልልቅ ቦታ ያለው ሰው ነው ቦታ ያለው ሰው እንዲሁም ደግሞ ክብር ያለው ሰው ነው ማንም አያቅም ሚስቱን ፈታ መባል የሚገባውም ሰው አይደለም ከባድ የሆነበት ሚስቱን እንደሚደበድብ ማንም ሰው አያቅም ሴትዮዋም ድምጿን አታሰማም ስትመታ ይች ምስኪንናት እና ይህ ሁሉ አንድ ልብስ ማጠብ ስላጠብኩ ነ እኔን አስራ አምስት ዓመት ሙሉ የምትደበድበኝ ብለው እኝህናት ለአንድና ለመጨረሻ ጊዜ በድፍረት ተናገሩት አስራ አምስት ዓመት ሙሉ ሲማታ እሳቸውን ዲማታ ፈቅደውለት ነው የሚማታ ላይፈቅዱለት ይችሉ ነበረ ይህ ሁሉ ታሪክ ከተፈጸመ ከ15 ዓመት በኋላ እኚህ እናት መምህር ግርማ ናወቋቸው ያድግ በገባ በተወሰነ ዓመት ልዩነት ማለት ነው መምህር ግርማ በጎርጎሪዎስ ነበር የሚያጠምቁት ጎርጎሪዎስ ቦሌ ሚካኤል ማለት ነው እዛ ይመላለሱ በነበረበት ሰዓት እኚህ እናት መቁጠሪያ ይገዛሉ መቁጠሪያ ገዝተው ያንን መቁጠሪያ ወደ ቤታቸው ይዞ መጥተው እንዴት እንደሚደረግ ስለተማሩ ስብከት ወንጌል ሁሉ ነገር በትኩሱ ነበር ሁሉ ነገር የሚያዳምጡትና ስሜታዊ ነበሩ ለሃይማኖታቸው ምክንያቱም ገጠር ምንም አይነት ትምህርት አልነበረም ለታሪክ ጆሮቸው የከፈቱ ለመለወጥ ጆሮቸው የከፈቱ እናት ነበሩ ይች ባለ ታሪካችን ወይም አንቱ እያልኩ ማወራችሁ መቁጠሪያውን ይዛ ወደ ቤት ከመጣች ጊዜ ጀምሮ ይህ ሰው ዱላውን እየጨመረ ይመጣል ምንድን ያመጣሽብኝ ይላታል አይ ይህ ሰይጣን ማባረሪያ ነው ትንሽ እያመመኝ ስለሆነ ጀርባይን መታመት አድርጌ ላ ያለው መንፈስ ላባረርበት ነው ይላሉ ሰውየው ለካ ሴትያ ራሷን ጠልታ እንድትወጣ ከቤት ወይም ደግሞ በራሷ ሰበብ የሆነ ነገር እንድትሆን ብዙ ነገሮችን አልጎባት ነበረ ተስፋ የማይቆርጥ ተስፋ የማይቆርጡ ሁለቱም እሱ በክፋት እሳቸው በጽድቅ ሁለት ሰዎች በአንድ ቤት ውስጥ እየኖሩ ልጆቻቸው ግን ምንም ይሄን ነገር በቃ መቋቋም አቅቷቸው እናታቸው ስትደበደብ እያዩ መቋቋም አቅቷቸው ጎረቤት እየሄዱ መናገር ጀመሩ ካደጉ በኋላ ማለት ነው እባካችሁን አባታችን አስታግሱልን እናታችን በድብደባ አለቀች ለማንም አትናገርም ብለው ለመጀመሪያ ጊዜ ሲወጡ እናንተ ባለጌዎች እሳቸው ናቸው ደግሞ እኝን የመሰሉ እናት የሚደበድቡት ተብሎ ነው የተመለሱት ተሰደሙ ማለት ነው ምክንያቱም ሰውየው የተከበሩ በዛሬ ደግሞ ሴትያ ትሁት ቤተክርስቲያን ተሳላሚ ምኗን አይቶ ምን አግኝቶባት ነው የሚመታት ለምን ሲነካተል ነው ትልቁ ነገር እኚህ እናት ብዙ ዋጋ ተቀብለዋል አሁን በባላቸው ላይ ያለውን ዋጋ ብቻ ነው ምነግራቸው በኋላ ላይ ደግሞ በጉርብትና በልጆቻቸው በዘመዶቻቸው ያለባቸውን ደሞ ችግር እነግራቸዋለሁ የመጣባቸውን ስቃይ ማለት ነው እኚህ እናት መቁጠሪያውን ከመምህር ግርማ ጉባኤ ገዝተው እንግዲህ የዛሬ ብዙ ዓመት ማለት ነው ቢያንስ ሀ ዓመት እንደዚህ ሆነዋል መቁጠሪያውን ገዝተው ወደ ቤታቸው ማምጣት ከጀመረው ጊዜ ጀምሮ ጦርነቱ ተጀመረ ማለት ነው ከባድ ጦርነት ነው ጦርነቱ ቀላል የሚባል ጦርነት አይደለም ሰውየው መቁጠሪያውን ሚስታቸው ካመጡ ጊዜ ጀምሮ ክፍል ሀገር መለስ መለስ የሚሉበትን ጊዜ ጨመር አድርገውታል ከቤት አያባረሯት ነገር አትወጣባቸው እቤት እንድትቀመጥ አይፈቅዱላት ነገር ሀብት ንብረታቸው ሁሉ ባዶ ዜሮ ሊገባ ነው ግራ ገባቸው መጨረሻ ላይ እኚህ በህልማቸው ምን ያሉ ባለቤታቸው የት እንደሚሄዱ ያሉ በህልማቸው አየዋቀ የት ሄደው እንደሚመጡ ከዛ ከእንቅልፋቸው ሲነቁ እኔ እየትሄደህ እንደምትመጣ እግዚአብሔር በህልም ያሳይቶኛል ባትሄድ ጥሩ ነው አብረን ብንተጋ አብረን ብንቆርብ አብረን ብንጸልይ እያሉ ሲናገሩ ዱላው እንዳለ ነው የሚገርማቸው ሁልጊዜ አንችንሽ ለእኔ የምታስተምርኝ ብለው ያገኙትን ነገር በድጋገው ነው የሚደፉባቸው ትኩስ ሻይ ቡና እንዲሁም ደግሞ አጠገባቸው ያለውን ገበታ በመገልበጥ ከባድ የሆነ ስቃይ ያደረሱባቸው እኚህ እናት በህይወታቸው የሚፈጽሙት ተጋድሎ ከሰባኪያን የሰሙትን ቃል እያመሳጠሩና የቅዱሳንን ታሪክ እየሰሙ በተጋድሎ መኖር ይፈልጉ ነበር እና በህይወታቸውን የሚፈጽሙት ተጋድሎ የቅዱሳንን ታሪክ ለመምሰል ጥረት ነው የሚመስለው ግን ሆነውት ነው የተገኙት ለምሳሌ ትመታኝ ልትመታኝ ፈልገ ነው ችግር የለውም ምንም አትቸግር ና ደብድበኝ ችግር የለውም ብለው ይደበደቡላቸዋል ከዛ በኋላ ጎንበስ ብለ ማስታጠቢያ አምጥተው እግራቸውን አጥበው ያስተኛቸዋል አንዳንድ ቀን ሰክረው በሚመጡበት ሰዓት ላይ እግራቸውን አጥበው ቢጃማቸውን ቀይረው አገላብጠው እንደምንም ብለው ልብሳቸውን ቀይረው አልጋ ላይ አስተኝተዋቸው ጠዋት ሲነሱ ሴትያ ተፈንክተው ነው የሚገኙት ማን የፈነከተሽ ምንሆነች ነው ማየ ይላሉ ልጆቹ ሲደባደቡ ያዩት ካዩ ደግሞ አባታቸውን ሄደው ይጮሁበታል እናታችን ፈንክተ እንደዚህ አገኙታል ሰውየ ምንም አይመስለውም ምክንያቱም ሚስቱን እንዲደበድብ የሚያዙት የሚሄድበት ጠንቋዮች ናቸው ደሟን አፍስልን ደሟን ካልገበርክልን ሀብት ንብረትህን እንዲያውም ጨራሽ እንቀማሃለን ብለው ጨራሽ የሚስትየዋ ደም ምን ሆነ ለመናፈሶቹ ግብር እየሆነ መጣና ድብደባው እየቀጠለ መጣ በፊት ይደበድብ የነበረው ውጭልኝ ነው በቤት ውስጥ ምንም አይነት መንፈሳዊ ህይወት እንዲካሄድ አይፈልግም ለምን መተቱ ይከሽፍበታል ሀብት ንብረቱ ይወድምበታል ኪሳራ ይመጣበታል አሁን ግን ጭራሽ ሴትየዋን እንዲደበድብ ነው የታዘዘው ለምሳሌ በስንክ ሳር ላይ የምትመለከቷቸውን ሰማዕታት አይታችሁ ከሆነ አንገታቸውን ሰይፍ ሲባል ቁረጥ ሲባል እነሱ ደግሞ ይጸል ያሉ አንገታቸውን ከመሴፋቸው በፊት ደግሞ በፈረስ እየጎተቱ በጋር እየጎተቱ እዳቸው ላይ የተለያዩ አሲዶች እየደፉባቸው የጋለ ብረት በሆዳቸውም በሆዳቸውን እየከተቱባቸው ስቃይ ካበዙባቸው በኋላ ነው ሰማትነት እንዲቀበሉና እንዲሰየፉ የሚያደርጓቸው ደማቸው እንዲፈስ አሁን በወቅቱ የነበሩት ሮማውያን የሮም ሄሮርሳውያን የሮም ጣዖት አምላኪዎች እነዚህን ቅዱሳን ደማቸውን የሚያፈሱት እኛ ለአማልክቶቻችን ነው የምናፈሰው ብሎ የሚያስቡት የቅዱሳን ደም ሲያፈሱ የሰው ደም ገበርን ነው የሚሉት ግን እግዚአብሔር የቅዱሳንን ደም ይቀበላል የቅዱሳንን ሰማትነት ያከብራል አጽሞቻቸውንም ይጠብቃል እኚህ ሴትዮልክ እንደዛ ነበሩ በጣም በተደጋጋሚ ስንክሳር ሊነበብ በሚችልበት ቦታ ላይ ለመገኘት ይሞክራሉ ታምረ ማርያም አያመልጣቸውም የቅዱሳንን ታሪክ መስማት በጣም ነው የሚፈልጉት መጽሐፍ ቅዱስ አንብቡልኝ የሚሉ እናት ናቸው ማንበብ ስለማይችሉ ሰኔ ጎለጎታ በሚጸለይበት ሰዓት ቤተክርስቲያን ሄደው የአንዱን ጎረምሳ እግር ጭምጥ አድርገው ይዙትና ተንበርክከው ልጄ ጸልይ አይዞ በረከቱ ወደ እንዲደርስብኝ ነው ብለው የሚሉናት ነበሩ የሚገርም ነው ይህንን ታሪክ ከዚህ በፊት ከማ ላይ ሰምታችሁ ታውቃላችሁ አንድ ሰው ቆሞ ሲጸልይ ጸሎት መጽሐፍ ከፍቶ ሲጸልይ አንዲት አሮጊት መታ ከግሩስር ጉልበቱን ያዝ በማድረግ ወይም ደግሞ እግሩስን ቁጭ ብላ በርከክ ብላ ልብሱን ያዝ በማድረግ በረከት ወደ ኔ ሊደርስ ነው ብላ ስትጸልይ ሰውየው ሀሳቡ ይበተንም አይበተንም ጸሎቱ ለሱ ይትረፈውም አይትረፈውም ይሄ ጸሎት ግን ወደ ማን ይሄዳል ብላችሁ የምታስቡት ወደ ሴትየዋ ልብሱን ወደ ያዙት ሴትየ እግሩን ጭምቅ አድርገው ጸልይ ልጅ አይዞ አትፍራ በረከትህ እንዲደርሰኝ ነው አብረን እንድንጸልይ ብዬ ማንበብ ስለማልችል ነው ይሉ ነበረ እንዲህ አይነት ማንነት ያላቸው እናት ናቸው በጣም የሚገርማችሁ በቤተክርስቲያን ግቢ ውስጥ እርግቦች እርግቦች ስንዴ እንዲበሉ አንድ ኪሎ ወይም ሁለት ኪሎ ስንዴና አተር ሽምብራ ወይም የሆነ ጤፍ ነገር በተን የሚያደረጉ እናት ናቸው ገዝተው ከሚያገኙት ከሚያገኙት የአስቤዛ ላይ ለቤተክርስቲያን ውስጥ ላሉ እርግቦች እንኳን ለጻድቅ ሰው ለእንስሳት ነፍስ ይራራል የሚለውን በተግባር የፈጸሙ ሴትዮ ናቸው የቤተክርስቲያን ግቢ ውስጥ ያሉ ወፎችን አስቡት ከዛ ለነዳያን ሳንቲም ይሰጣሉ አስራት ያወጣሉ አሁን ይሄ ቀላል ልትመለከቱ ትችላላችሁ ግን የቅዱሳን ህይወት እኮ ነው አስተውላችሁታል አንደኛ ሲደበደብ ሰው መደብደቡን በጸጋ የሚቀበል መጨረሻ ላይ ደግሞ በቃ ጨረስክ በልሽራት ለምጣ ይላሉ ተድብድበው እኮ ነው አያለቅሱ ምን አይሉ ክፋት ስሜት አይሰማቸው አይጎረብጣቸው አይቆረቆራቸው ግን የምስኪን ፊት ነው ያላቸው ጨረስክ እሽራት ትበላለህ ሌላው ቀርቶ ነው ይላል እራቱ ከቀረበ በኋላ ግልብጥ ያደርገዋል ትሪውን ምን ያህል መንፈስ ተጠናውቶት እንደሆነ ይገባኛል ለሚሉት ይህናት ግን መንፈስ እንደሆነ ስለምረዳ ብቻ ሳይሆን በዚህ አይነት የትዳር ህይወት ውስጥ ዋጋ ማግኘት እንደሚቻል ከቅዱሳን ታሪክ ከስንከሳር ስለተማርኩ ነው ገጹንና ቦታውን አላስታውሰው አሉ እሳቸው ግን አለ የግብፅ ፊልም ተመልከቱ ግብፃዊቷ እናት የድሆች እናት የሚለውን ታሪክ እስቲ አውርዳችሁ ተመልከቱት የድሆች እናት የሚለው የሚገርማችሁ እኚህ እናት የድሆች እናት ከሚለው ፊልም ጋር በጣም ተመሳሳይ ታሪክ አላቸው እጅግ በጣም ተመሳሳይ ታሪክ የሚያመሳስላቸው የባላቸው ማንነት ነው ያኛው ምናልባት ጠንቆላ መሰት አያቅም ይሄ የኛው አበሻው ግን ለመሰት በጠንቆላ ሀብትን ሀብት ንብረት የሚያገኝ ሰው ነው በጣም ከባድ አይነት ህይወት እንዲኖሩ ያስገደደ ሰው ነው ወደሆኑ ታሪካችን መለስ ምመናን አሁን በዚህ ሰዓት የምነግራችሁ ታሪክ ምንም እንኳን እውነተኛ ታሪክ ቢሆንም በእናንተና በእኛ መካከል ወይም በእኝህናትና በእኔ መካከል ማለት ነው በእኝህናትና በእኔ መካከል ማለት እናንተና እሳቸው ብላችሁ ሰዱት አንድ ትልቅ ልዩነት አለ እሱም የአመለካከት ልዩነት አለ በአሁኑ ሰዓት አደለም ደበደበኝ አደለም መታኝ ቀርቶ ገላምጠኝ ወይም ሰደበኝ ብላ ፍርድ ቤት የምትከስ ሚስት ባለችበት ዘመን እንዲሁም ደግሞ እንፋታ በቃ አልፈልግም ሲባል እሺ በቃ በቃ በመኪና ሄዶ ተፋተው መተው ቃለ ቃለ የሚካፋፈሉ በዚህ ዘመን ላለ ትውልድ ይሄ ታሪክ እጅግ በጣም ከባድ ነው እንኳን ሊመጥነን ቀርቶ እንደው ከባድ ነው ግን አንዳንድ ጊዜ አለመማር ይሻላል እን አስኳላውን ሳንማረው ዝም ብለን እንዲሁ ለትዳር ማክበር ለቅዱስና ያሁት ብቻ ሲባል መሀይ መሆነን በቀረን ይሻል ነበር ተምረዋል የሚባሉት ሰዎች እኮ እንደዚህ እያደረጉ ያሉት የፍቺውም ብዛት ያለው በሰለጠኑት ሀገር ላይ ብቻ ሳይሆን በሰየጠኑትም ሀገር ጭምር እንደሆነ ሁላችሁም ታዩታላችሁ ስልጣኔና ስየጣኔ አንድ አይነት ሆነዋል ወደ ታሪካችን ስንመለስ መቁጠሪያውን ሰውየው እሳት ውስጥ ጨመረባቸው ቡና እየተፈላጊ ያለ አምጩ መቁጠሪያውን ብሎ ወይ ጨመርከው ይሁና እጣን ይሆናል ችግር የለውም አሉ እንደ ሷ ትበይ እንደ ሷ አፋቸው ላይ ነጥቆ ማለት ነው መቁጠሪያውን አንስቶ እሳት ውስጥ ሲጨምረው ማለት ነው ይሁን ችግር የለው መጣን ይሆናል ጌታ ሆይ ክርስቶስ ወይ እባክ ነጣን አድርገው ሲል ሰውየው ልቡ ውልቅ እስከሚል ሳንባ ውስጥ እያሳለ ከቤት ይወጣል ሴትየዋ ምንም ፍንግች የለም አያስለኝም አሳቸው ጭሱ ልጆቼ ሁለቱ ያስላሉ ሁለቱ አያስሉም የሚገርማቸው ነገር ከሰውየው ያልተወለዱት ልጆች አያስሉም በ ባጭሩ ከሰውየው የተወለዱት ሁለቱም ልጆቹ ግን ባህርያቸውም ጸባያቸው ሁሉ ነገራቸውም የተለየ ነውና ግን ከአንድ ማህፀን ያው እናት ልጆች ስለሆኑ ምንም ማድረግ አይችሉም በአባት ቢለያዩም ሴትዮዋ እንደምንም ፍቅር እያሳዩ እግራቸውን እያጠቡን ያሳደጓቸው ትልቅ መሆነው ማለት ነው ልጆቼ እባካችሁን አትከልክሉኝ እግራችሁን ልጠብ እማዬ የአንቺ ንግር ነው እኛ የምናጥበው ምን አይነት እናት እያሉ ልጆቹ እናታቸውን ባዩ ቁጥር አንገታቸው ስር ገብተው እየሳሟቸው ነው እያለቀሱ እግራቸውን የሚታጠቡት ገና ከበር ሲመጡ ልክ ዛሬ ኮሮና ቫይረስ መጣ ከርቀት እንደምንሸሸው ልጆቹ ከርቀት እናታቸውን ይሸሻሉ ለምን እንደ ጭንቅላታቸው ላይ እሳት ክምር አለ በቃ ይከብዳቸዋል እናታቸውን እግራቸውን እንዳታጥባቸው በኋላ እኚህ እናት ሲነግሩኝ ምንድን ነው እያደረጉ ያሉት ግን ትልቅ ነገር ነው እያደረጉ ያሉት አውቀው እጃቸውን ቅባል ቅዱስ ይቀባሉ ጸበል ያደርጋሉ ጸሎት መጽሐፍ ቢያዙበት እጃቸው ጸበል ሰኔ ጎልጎታ ሲጸልዩ ምን ያደረጋሉ መሰላችሁ በብርጭቆ ያዘጋጁና ከዛ እጃቸውንም ይታጠቡበታል ፊታቸውንም አንገታቸው ስ ልጆቻቸው መተው የሚስሟቸው አንገታቸውን ስለሆነ መተው እዛ ስር ይታጠባሉ እና ልጆቻቸው እግራቸውን የሚያጥቡት ጉዞቸው የተባረከ እንዲሆን ወደ ቤትም ሲገቡ ከቤትም ሲወጡ ሁሉ ነገራቸው የተሳካ እንዲሆን እኔስቲ ጸጉርሽን ቅባት ሊቀባ ሲሉና ጸጉራቸውን ቅባት ይቀቧቸዋል ግን ሴትዮ የጸጉር ቅባቱ ላይ ምን ያደርጉ ነበረ ይጸልዩበት ነበረ ሁሉም ልጆቹም ወደ ትምህርት ቤት ሲሄዱ ሰውየውም ወደ ስራ ሲሄድ የጸጉር ቅባቱ የዜኒቱን ቅባት ማለት ነው አምጥተው ጸልዮበት ጥዋ ቅዱስ ቃላቅ አማት በልጆቼ አናት በኩል ሲገባ እባክህን አይምሯቸውን ክፈትላቸው ለፀጉራቸው ብቻ ሳይሆን ለውስጣቸውም ይሁን ብሎ ነው የሚጸልዩበት የዚህን ያክል ለእያንዳንዱ እቃ የሚጸልዩ እናት ነበሩ ያ ማለት ሰውነታቸውን ለሚነካቸው ነገር በሙሉ የሚገርማችሁ ነገር እናትየው እግራቸውን ባላጠበቻቸው ቀን ወይም በዛ ሳምንት ወይም በዛ ወር ውስጥ ልጆቹ ድንብር ብራቸው ነው የሚወጣው መኪና ገፈተረኝ ወደኩኝ ምና የሚሉበት ሰዓት ነው የሚሆነው እና ቢቸግራቸው ልክ ክርስቶስ ጴጥሮስን እግሩን ሊያጥበው ሲል ጴጥሮስ አረ ጌታ አንተማ ታጥበኝም አለው ወዲያውኑ ክርስቶስ እኔ ካላጠብኩ እድል ፈንታ የለህም እግርህን ላጥብህ ይገባል ሲሉ አይ እንግዲያውስ እንደዛማ ከሆነ እጠበኝ እጄንም እግሬንም እጠበኝ ብሎ ጴጥሮስ ተናገረ ሁለቱን መግሌን ጨምር ነው እንጂ ያለው መላው ሰውነቴንም እጠበኝ እንደማለት ነው እንግዲህ አስቡት እነዚህ ልጆች ከጊዜ በኋላ እድላቸው በእናታቸው እጅ ላይ እንደሆነ ሲያውቁ ከጎረመሱ በኋላ እድሜያቸው ትልቅ ከሆነ በኋላ እንኳን እማይ ነ ገላይ ንጠብኝ ማለት ጀምሩ አደለም እግራቸው የዚህን ያክል እናትና ልጆች በጣም ክሎዝድ ወይም ደግሞ ቅርብ ነበሩ ጥብቅ ቁርኝት ነበራቸው ማለት ነው ወዲያው እኚህ እናት ልጆቻቸውን ካጠቡ በኋላ ወደ ጸሎታቸው ነው ለሊት ጭርስ ሲልላቸው ይጸልያሉ በዛ ሰዓት ግን ባልየው ፈተና ነበር የሚሆንባቸው በተለይ ልጆቹ እድሜያቸው በደንብ በፊት ሴትዮዋ ለጸሎት በሚንበረከኩበት ሰዓት መጥተው ከጸሎት ቦታ ላይ ማጅራታቸው ላይ ያለውን ጨርቅ እየጎተቱ ማለት ነው ልብሳቸውን እየጎተቱ ነይ ናይ ቤተክርስቲያን ትደርሽበታል ስትመነኩ ስታረጅ ትደርሽበታለሽ ይሉና አልጋ ላይ አስተኝተው ልብሳቸውን አስወልቀው ስሜታቸውን አብርደው ቅልፋቸውን ከተኙ በኋላ እኚህ እንደገና ከአልጋ ላይ ወርደው ልብሳቸውን ቀይረው ታጥበው እንደገና ለጸሎት ይመረክካሉ ያቆሙበትን ገጽ እንደገና ይቀጥሉታል እያለቀሱ ማለት ነው የሚያለቅሱት ግን ለባላቸው ነው እንጂ ለተፈጠረው ነገር አይደለም ልቦና ሰጠው የምትለዋ ጸሎት ከሳቸው ነው የተማርኩት ይህን ታሪክ የነገሩኝናት። ህይወቴን ቀይረውታል እጅግ በጣም ብዙ ነገር ተምሬበታለሁ እኚህ እናት መቁጠሪያውን እዛት ውስጥ ሲከቱባቸው እጣን ይሁን ሲሉ የሚገርማችሁ ሰውየው በዛ ሳምንት ውስጥ ኪሳራ ውስጥ ነው የሚገባው ከዛ ከስራ በጊዜ ተንደርድሮ መቶ መኪናውን ድንገት በር ሊያቆመ መቶ እንደው ጥርስ የሚያወርቅ ጥፊ ነው የሚያሳርፉባቸው ይኸው አክስር ሽን ኪሳራ ውስጥ የጠንቋይ መቁጠሪያ እያመጣሽ እዚህ ቤት ውስጥ እያመጣሽ ይሏቸዋል እሱን ቶ ስለ መቁጠሪያው ምንነት ቶ ችግር የለውም ግን ኪሳራህ የደረሰብህ በኔ ከሆነ እስቲ ግድ የለህም ከኔ ጋር ጸሎት አድርግና ተንበርከክና እግዚአብሔር እንዴት እንደማይሰጠህ ታየዋለህ ይሉታል ያንቺን አምላክን ያላቅልሹ እኔ ማቆየ ራሴን አምላክ ነው እንዲህ ነበር ፊት ለፊት የሚናገረው በቃ መንፈሱ በትክክል በጋድ ነበር የሚያወራቸው የስቁና ዝም ይላሉ እሳቸው እና መንፈስ መሆኑ በደንብ ተደርተውታል። የተማረ ሰው ቢሆን ኖሩ ምናልባት እዚህ ሌላ ነገር ነበር የሚገምተው እና ሁልጊዜ ጊዜ ግን የሚገርማቸው ቡና አፊልኝ የምትለው የምትለ ተጣልተውም ተደባድበውም ተፈንክተውም ቢሆን ቡና አፊልኝ የምትለው የምትለ ቃላት አለች ምክንያቱም ሴትዮዋ ቡና ካላፈላች ቡና እያፈላች ወይም ደግሞ ሳታፈላም ቢሆን ራት እየተፈላም ቢሆን ሰውየው በየቀኑ እየመጣ ነገር ካልፈለጋት ገንዘብ አያገኝም ሰው በቃ የሆነ ነገር መፍጠር አለበት ግዴታ እና ወዶ እንዳልሆነ ተረድተዋልኝ ሴትዮ አሁንም እንደገና መቁጠሪያ አምጥተው ደብቀው ማንም በሌለበት ሰዓት በዛ መቁጠሪያ ጀርባቸውን ነካነካ እያረጉ ወዳቸውንም መተት ያለበት ቦታ ላይ ጭንቅላታቸውንም አይነጥ ያለበት ቦታ ላይ ፊታቸውንም ዳበስ እያደረጉ የእናቴ አባቶቼ አምላክ የሆንክ ጌታ የኢየሱስ ክርስቶስ ወይ የቅድሚያቶቺ የካህናት ቤተሰቦች አምላክ ኢየሱስ ክርስቶስ ወይ መድኃኒ ያለማባት ሆይ የባለቤቴን ልቦና እኔ መልስ ስልህ ትመልሳለህ አሁን ግን ዋጋ የመቀበልበት ስለሆነ እኔ መልስ ሳልልህ የባለቤቴን ልቦና እንዳትመልስ ብለው የሚጸልዩ ሴት እየሆኑ ደግሞ ምክንያቱም ዋጋውን አዩት በህይወታቸው ላይ የሚገጥማቸውን ነገር እያዩት መጡ ልጆቻቸው ምንም አልተነኩባቸው በሳቸው ጸሎት ልጆቻቸው ተባርከው ያወጡት ትንሹ ባህሪያቸው ሁለቱ ልጆች የተለየ ቢሆንም ማለት ነው ለምንድነው ነው ልቦናውን አትመልስ የሚሉት ሰውየው እየመጣ የሚያደርስባቸው ዋጋ ጥፊ በህልማቸው የሚገራርም የሚገራርም ነገር እንዲመለከቱ አደረጋቸው በተለይ በፈረስ እየመጣ በእጄ ላይ ትናንሽ በዘንባባና በእንትን የተሰሩ የአክሊል ቅርጾች እየሰጠኝ የሚሄድ አንድ ቀይ ጎርም ሳለ ምናልባት ጊዮርጊስ የሆናል ይላሉ ምክንያቱም ጊዮርጊስ ሰማዕት ስለሆነ ነው እኔም በትዳሬ ላይ ትዳሬን ገዳሚ አድርጌ ስለኖርኩኝ የሆነ ነው ብዬ አስባለሁ ልክ ናቸው የሚገርማቸው ነገር እኚህ ሴትዮ ሰባኪ በሚያስተምረው ትምህርት ብቻ ነው አይምሯቸው የዳበረው ማታ ማታ ሄደው በሚያዳምጡት ትምህርት ብቻ ምንም መጽሐፍ ቅዱስ ገልጠዋል አንበበ ማንበብም አይችሉም ፊደል አልቆጠሩ የሰባኪውን አፋፉን እያዩ ትምህርቱን ጠጥተው ጠጥተው ከዚ በኋላ ይመጣሉ በተግባር ይፈጽሙታል ስሰማ አልውሳቸው ስሰማ ገዳም ያሉ አባቶቻችን የአውሬውን ድምፅ ታግሰው የሌሊቱን ግርማ ታግሰው እንዲሁም ደግሞ ጾር አለ የሴት ፍላጎት አለ ወንዶቹ ሴቶቹ ደግሞ የወንድ ፍላጎት እንዲሁም ደግሞ ረሃብ አለ ጥሩ መልበስ ጥሩ መብላት መጠጣት እንደዚህ ያ ነገሮችን ታገስ የሚኖሩት ሲባል ሰማለሁ ያለ እነሱ ትልቅ ተጋድሎ ነው እኔ ደግሞ ትዳሬ ላይ ሆኜ ል እነሱ የሚኖሩትን ኑሮ በሚመስል በተቃራኒው ግን የባለቤቴ መከራ ያንን የአውሬ ድምፅ በባለቤቴ አንድ በት ውስጥ ሰሙዋለሁ የመንፈሱን ድምፅ እንግዲህ መምህር ግርማ ከሚያስተምሩት ትምህርት ተነስተው እንዴት እንደተለወጡ ተመልከቱ ከዛ የአውሬውን ድምፅ በሰውየው ድምፅ ውስጥ እሰማዋሉ በባለቤታቸው ማለት ነው የሌሊቱን ጨለማ የሌሊቱን ግርማ አስፈሪነቱ ሁሉን ነገር በትዳራቸው ውስጥ እያዩት ነው የኔ በአት የኔ አርምሞ ጸሎት የኔ ዋሻ ትዳሬ ነበረ ፈተናዎቼም ጎረቤቶቼ ልጆቼ ባለቤቴ ሁሉም ልክ ባህታውያን እንደሚፈተኑት የኔ እነሱ እንዲሆኑ ናቸው ብዬ ወሰድ ጉራሉ በቃ ናቸው ወኝ በጣም የሚገርማቸው ነገር በአይሙሬ ውስጥ ብዙ ጊዜ አስቢያቸው ማላቃቸው ነገሮች እሳቸው ሲናገሩ ሰውየውን መጥላቴን አቆምኩኝ ሆ ለበረከት እኮነኝ ሰው የሚማቱት ማለት ነው ሳያቁት ብዬ እኔም እንደሳቸው ስሜቱ ሲጋባብኝ ታወቀኝ እንደ ጻድቋ ኋላ ማለት ነው በህይወቴ ተሰምቶኝ ማያቀው እጅግ በጣም የሚያሳዝን ስሜት ተሰማኝ በጣም ከባድ የሆነ በራሴ አዘንኩኝ በቃ በጣም ምንም አይነት ኑሮ እንዳልኖርኩኝ ምንድነኝ ብዬ እስከማስብ ድረስ ለምን ተገላመጥኩኝ ለምን ተሰደብኩኝ ለምን እንደዚህ ሆንኩኝ ብዬ ምንነጫነጫ የነበርኩ ሰው ስለነበርኩኝ እጅግ በጣም በራሴ አዘንኩኝ እንዲህ አይነት ስድብን ግልምጫን ዱላን ጥፊን የሚችል ልብ ከየት ነው የሚገኘው ወገኖቼ ግማን ትምህርት እያዳመጡ ግማን መቁጠሪያ እያመጡ ሲቀጠቅጡ አንድ ቀድም እንደገና ደረሱባቸው በጊዜ መጡ ይሄ መቁጠሪያ ተያላኩሽም ነበረ ብለው በመቁጠሪያው አንስተው መልሰው እሳቸውን አናት አናታቸውን እንደገደቧቸው ና ተገኝቶ ነው በአንተ እጅ በመቁጠሪያ ተመጥቼ ነው ረና እዚህ ጋር እያሉ ሆዳቸውንም እያገላበጡ እያገላበጡ ሰጧቸው እንደው በዚህ መቁጠሪያ በህይወቴ በህይወት ዘመኔ ሁሉ ለውጥ አምጥቼበት አለው ነው የሚሉት እሳቸው እንደው መቁጠሪያ የሚጠሉ ሰዎች ለምን እንደሚጠሉት አይገባኝ በል ነበረ ለካ በደንብ ዋጋ የምናገኝበት ስለሆነ ነው ብዙ ሰዎች የሚጠሉት የእናቶች ነው መቁጠሪያ ብቻ ነው አይመታበት ምናምን የሚሉት እንደ ውስጥ ያለው የሚከላከለው ሀይል እንደሆነ እየገባኝ የመጣው ከብዙ ልምዶች አንጻር ነው እና አሁንም መቁጠሪያው ተበተነ ወረወሩባቸው ሽንት ቤት ከተቱት መቁጠሪያው የሚገርማቸው ሰውየው እንደገና የተበተነው መቁጠሪያ ሰብስቦ ጅማት ውስጥ አድርገ መልሰው ሲደበድቡበት አግኝተዋቸው መልሰው እንደገና አሁንም ተቀምተቸው ሽንት ቤት ከተቱባቸው ማለት ነው አሁን እኚ ሴትዮ ምን ማድረግ ጀመሩ የራሳቸውን የባላቸውን ቀበቶ ከሱሪያቸው ላይ ማለት ከተቀመጠ ሱሪ ላይ ማለት ነው አንስተው ማንም በሌለበት ሰዓት ጌታ ኢየሱስ ክርስቶስ ወይ የመምህር ግርማ የባረኩት መቁጠሪያ አድርግልኝ የአቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ መቁጠሪ አድርግልኝ ብለው ሰኔ ወለጎታ ጸልየው ማነው ደግሞ ውዳሴ አምላክ እኔ ኃጢአተኛ ነኝ የሚባለውን ጸሎት ይቅር በለ የሚባለውን ጸሎት ውዳሴ አምላክ ጸልየው እንደው የሚገርም ውዳሴ አምላክን የሚጸልዩ እናት ስለሆኑ እኮ ነው እንደዚህ የሆኑት በነገራችን ላይ ውዳሴ አምላክ የሚባለውን ጸሎት የሚጸልዩ ሰዎች ኃጢአታቸውን እጅግ በጣም እያመኑ በመጡ ቁጥር ምህረት እየበለጠ እያገኙ ነው የሚመጡት ይቅር በለኝ እኔ ኃጢአተኛና በደለኛ ነኝ ይቅር ማለት ነው ውዳሴ አምላክ መጸለይ ማለት ፍጹም ክርስቶስን በፍቅር ወደ ልብ ማቅረቢያ ነው እሺ ይህንን ጸሎት ይጸልዩ ነበር እና ሴትዮ ጸሎቱን ጸልየው ውሃውን ሊያው ሊያፈሰሱበት የጸሎቱን ውሃ ከዛ በመቁጠሪያቸው ጀርባቸውን ሲመቱት የሚገርማቸው ነገር በመቁጠሪያ በፊት ይመቱት ከነበረው ይብልጥ ይልቅ በቀበቷቸው ሲመቱ በነበሩበት ሰዓት ላይ ያለው ሁኔታ ለውጥ አዩበት ምክንያቱም እምነታቸው ጨመረ መቁጠሪያው አያድንም ነበር ማለት አይደለም መቁጠሪያውን እንዲሆንላቸው ያመኑበት እምነታቸው በለጠ ይሄ እምነታቸው አልፎ ከራሳቸው ቀበቶውን ሰውየው በሚያደርጉበት ሰዓት ተቅማጥ በተቅማጥ የሚሆኑት ሊገርማጁ ነገር ለአንድ ሳምንት ያክል ሰውነቱ እልቅ እስከሚል ድረስ ከቤት አይወጣም እንደ ተቸገርኩ ብሎ እንደ ተንከባከቢኝ በቃ እንደ ከወደኩበት ከተነሳሁኝ እክስሽ አለው ካሁን በኋላ አልነካሽም እስኪል ድረስ ይሄ ባል የተባለ አባት ማለት ነው ተአምር ነው የተሰራው በዚህ ቀበቶ ማለት ነው አልተናገሩም ኝ ሴትዮ ጸጥ ከዛ ቀበቶ ይሁን አይሁን አላወቁም ኝ አባት ምናልባት ሱር አውልቀው የቤት ቱታ በለበሱበት ሰዓት ተቅማጡ ዝም ይልላቸዋል ከዛ አሁንም ስራ ሊሄድ ብለው ደግሞ ሲሄዱ አጋጣሚ ሆነው ቀይረው የሄዱት ሌላ ቀበቶ ነበረ ሰላም ውለው መጡ ከሁለት ሳምንት በኋላ ሌላ ቀበቶ ሲቀይሩ አሁንም ተቅማጥ በተቅማጡ ነው አላስተዋሉትም ግን አሁንም ከቀበቶ የሆን እንዴ ብለው አሁንም ቀበቶን ሲቀይሩት ለካ እዚኛው ቀበቶ ላይም ደግሞ ጸልየውበት ነበረ አሁንም ሁለቱም ቀበቶ ላይ ሲሆን ጨራሽ ተቅማጥና እና ትውከት ተጨመረበት በቃ ትውከትም ከላይም ከታችም አጣደፋቸው መጨረሻ ላይ ቡና ላፍላለህ ሲባል አልፈልግም ማለት ጀመረ እሺ ምን ላርግልህ ምንም አታርጊልኝ ጸጥ ዝም ምን ሆናህል አውራ ተጫወት እንጂ እስኪ ምቺ ከሆነ ጸሎት አድርጊልኝ? ምን ነው ምን ገጠመህ ምንም እንዳልተፈጠረ ሆኖ ሴትዮዋ ማለት ነው አይ እንደው በህልሜ እንደው ስታሳዝኝ እንደው እንደው በእድሜ ስጎዳሽ ስቀጠቅጥሽ ደምሽ እንደው ሲፈስ ከዛ ደምሽን ደግሞ መጥተው የሚያማምሩ ቆንጆ ቆንጆ የሆኑ ህጻናቶች መጥተው ደምሽን በነጭ ጨርቅ ምጥጥ አድርገውት ከመሬት ላይ ጥርግ አድርገው ይዘውት ሲበሩ አየውኝ እንደ ምን ይሆን ብዬ ለአንድና ስጠይቃቸው ሚስት ህጻድቅ ናት አሉኝ እንደው በጸሎት አስብኝ ብለው ሲናገሩ ሴትየዋ ከዛን ቀን ጀምሮ ለአንድ ወር ያክል አንድ ቤት የተዘጋ ለአንድ ወር ያክል ልናገር ብፈልግ ምን ብል ዝግት ምን ሆነሻል ባል መናገር እፈልጋለሁ ግን አንደ ልካ ዱዳነት እንደዚህ ነው እንደ ገረመኝ ብለው በኋላ ከአንድ ወር በኋላ አንደ በታቸው የተከፈተው የቅዱስ ኡራኤልን ጸበል ጠጥተው ነው ከሳንቲስ ጸበላም አምጡ ተባለ ጽፋው ያሳዩ ነገር ምን ያርጉ ጽሁፍ አይችሉም ከዛ የኦራይልን ስዕል አሳይተው እንደዚህ እንደ መጠጣት ነገር እንደ ኩባያ እንደ መጠጣት ነገር አሳይተው የኦራይልን ስዕል አሳዩ ከዛ ጸበላ መጡላቸው ጸበሉን በጠጡ በአንድ ሰዓት ውስጥ አፋቸው ተከፈተ ምንም ተአምር አላዩም ምንም አይነት ነገር አላዩም አፋቸው ተከፈተ በኋላ ይሄ ነገር ምንድን ነው ብለ ያው መምህር ግርማ ጉባኤ የሚሄዱ ነበረ በወቅቱ እዛ ሄደው ምንም አፋቸው አልተከፈትም ምክንያቱም ይሄ አጋንንት አደለም የዘገው ተአምር ስለነበረ ነው በእንግሊዝኛው ሚራክል የሚሉት ይሄ በቃ ድንገት እግዚአብሔር ሊያስተምር ያመጣው ነገር ስለሆነ ነው የኚህ እናት አንድ በት መዘጋት ምክንያት የሆኑት ግን እዛው ሰፈራቸው ላይ በራቸው ላይ ይለምኑ የነበሩ አንድ የኔ ቢጤ ናቸው እንደዚህ ያደረጉት እኚህን የቢጤለካ ባለፈው በክፍል 17 ላይ እንደገለጽኩላችሁ የበቁ አባቶች ከሚባሉት መካከል አንዱ ነበሩ እና ምንድን ነው ሁልጊዜ እንጀራ እያወጡ ለእኚህ አባት የሰጧቸው ነበር እኚህ እናት አላወቁም እኚህ እናት የበቁ አባት መሆናቸውን አያውቁም ነበረ ግን እንደነገርኳችሁ የቅድስና ስራ የሰሩ ስለነበረ ሁልጊዜ እንጀራ መልካም የሆነ ወጥ አድርገው ማለት ትርፍራፊ ሳይሆን የተረፈ እንጀራ ሳይሆን ሁልጊዜ ማንም ሰው የሚበላውን በየቤታችን እንጀራ ቆርሰን ወጥ አጥቅሰን እንደምንበላው ንጹህ የሆነ ውሃ ኩባያ አድርገው በየቀኑ አንዳንድ ሳህን አይነሷቸውም። ለካኝ የበቁ አባት በቀን አንድ ጊዜ ምግብ ይችን ምግብ ካገኙ በኋላ ከዛች ሰፈር አይነሱም ከሌላ ቤት ምግብ ሲመጣ በፌስታል እያጠራቀሙ እየወሰዱ ለሌሎች ነዳያንና ለጎዳና ልጆች ነበር የሚያበሉት የእኚህ ሴትዮ የዕለት ምግብ የማይቋረጥ መሆኑን ሲያውቁና እኚህ ሴትዮ ጻድቅ መሆናቸውን የበቁ መሆናቸውን በትዳራቸው ውስጥ ባገኙት ፈተና ብቃት ደረጃ ላይ የደረሱ መሆናቸውን ሲያውቁ ለሳቸው መጸል የጀመሩ ጭራሽ በኋላ ባልየው በቀበቶ ምክንያት ተአምር ሲመለከቱ በኋላ አንቺ እንደዚህ ሆነሽ አየሁሽ ብለው ስለ ቅድስናቸውና ስለ ጽድቃቸው ሲናገሩ ሴትዮዋ አለካ አንደበታቸው ላይ ሆኖ አምጥቶባቸው በትቢት ሊጥላቸው የነበረ መንፈስ ስለነበረ እሱን መንፈስ ነው የዘጉት በተአምርኛ አባት የበቁት አባት ማለት ነው ሁለት የበቁ ሰዎች ተገኙ ማለት ነው በአንድ ሰፈር ውስጥ በኋላ ይህንን ታሪክ ግን ማን ትመለከታለች ደግሞ ሌላ ተአምር አንዲት የዘጠኝ ዓመት ህጻን ልጅ እዛ ሰፈር ውስጥ ሁለቱንም እናቶች እኝን እናትና እኛን አባት በህልሟ ትመለከታቸዋለች እና ለእናቷ ትነግራታለች እናቷ ደግሞ ፕሮቴስታንት ናት ተመልከቱ እንግዲህ እንዴት እንደሚተሳስር እናቷ ፕሮቴስታንት በመሆኗ ብዙም ተጽዕኖ የምትፈጥር ሰው አደለችም ብዙ ጊዜ አንዳንድ ፕሮቴስታንቶች በጣም የሚያረኩኝና የሚያስደስቱኝ ነው ፍጹም ጭልጥ ያለ ክህደት ውስጥ አይገቡም ኦርቶዶክሳዊነትን ያከብራሉ ጥምቀት በዓል በሚሆንበት ሰዓት ልብሳቸውን ነጭ ልብሳቸውን ለብሰው ጥሩ የሆነ አካሄድ የሚሄዱ ናቸው ነቺ ሴት እንደዛ ነበረች አጋጣሚ አዳራሻቸው ትሄዳለች በየዋህነት በቅንነት ትጸልያለች ለኔ ቢጤውም ሳንቲም ተወረውርላቸዋለች ይህቺ ህፃ ልጅ ነው የተመለከተችው እማዬ ትላታለች አቤት እኚ ሰፈራችን እዛ በራችን ላይ ያሉት የኔ ቢጤና የጋሽ እንትና ባለቤት እማማ እኚህ እንግዲህ ባለ ታሪካችን ማለት ነው እማማ ቁጭ ብለው አንድ ሚያምር ዛፍ ስር ቁጭ ብለው ሰውነታቸው በጣም ያበራል ነጭ ልብስ ለብሰው ጌታ የኦርቶዶክሶች ቸርች ውስጥ ያለው የኦርቶዶክሶች እንግዲህ እነሱ ቸርች አለ የሚሉት ቤተክርስቲያንም በነገራችን ላይ ቸርች ማለት ቤተክርስቲያን ማለት አይደለም ቤት አብልኮ ማለት ነው ቤት አብልኮ ደግሞ የጣወትም ሊሆን ይችላል ቤተክርስቲያን ማለት የክርስቲያን ቤት ማለት ነው እና ቸርቻቸው ውስጥ አለች ቤተክርስቲያን ለማለት ፈልጋ እንደሆነ ተረዱልኝ ያለው የመድሃን ያለ የሚባለው ኢየሱስ የሚባለው ስዕል እሱ ይሄ ትንሣኤ በፋሲካ ጊዜ በቴሌቪዥን በአመት በዓል ቀን የሚያሳዩት አለችኝ አለች እንግዲህ ስትናገር የሚያሳዩት እሱ ስዕል የለበሰው ኢየሱስ የሚሉት እሱ መጥቶ ከእጁ ላይ ምግብ ሰጣቸው በአፋቸው ለሁለቱ ማጎረሳቸው እሺ ብለው እግሩ ስርድ ተደፍተው እግሩ ስር ተደፍተው ከዛ በኋላ እሱ ሄደ ሲሄድ ግን በእኛ በር በኩል እያለፈ አንቺ በር ላይ ቆመሽ እኔም በር ላይ ቆሜ ሁለታችንም አየት አድርጎን ራሱን ነቅነቅ አድርጎ እንዳዘነ ሰው ሆኖ ሄደ አለቻት ኢየሱስ መሆኑን በምን አወቅሽ አንቺ ነው መሰትላት እንዴ እጁ የተበሳ ነው እግሩም የተበሳ ነው በባድ እግሩ ነበረ ቀበቶ እንዴት ያምራል አለች ተመልከቱ እንግዲህ በጣም ብዙ ሰዎች በአለም ላይ በተለይ ደራሲና ተርጓሚ ማመውድነህ ከሞት በኋላ ህይወት የሚል የጻፉት መጽሐፍ አለ መ ሰዎች ከሞት የተነሱ ሰዎች ኢንተርቪ ተደርገው ሰማይ ላይ ምን አይተው እንደመጡ የጻፉት መጽሐፍ አለ ትርጉም ከገቢያ ላይ ታገኙታላችሁ እሱ መጽሐፍ ብታነቡት ይገርማቸዋል ብዙዎቹ ክርስቶስን ሲመለከቱት የሚገራርም አንድ አይነት የሆነ ንትን ያለው ከተለያየ አይነት ሃይማኖት ውስጥ ያሉ ሰዎች ግን በየዋህነትና በቅንነት ያሉት ሰዎች ክርስቶስን ሲመለከቱት በፍቅር ነው የሚመለከታቸው በፍቅር አይን በቅንነት እንደዚህ እንደሚያጨበረብሩት አገልጋዮች አለ በቅንነት በኋላ ወደ ትክክለኛው ሃይማኖት ግን እንዲሄዱ ይመራቸዋል ትክክለኛው ሃይማኖት የት እንደሆነ ይነግራቸዋል ሄደው የትኛው ቤተክርስቲያን ንሳ መግባት እንዳለባቸው ይነግራቸዋል እና ወደ ታሪካችን ስንመለስ እቺ ፕሮቴስታንቶ ትደነግጥና ሳንቲም ትሰጣቸው የነበሩት መኖክሴ ሳንቲሙን መስጠቷን አቁማ ልብስ ምናምን ነገር ትሰጣቸዋለች በቃ ደነገጠች ልጄ ምን ያደረግልኛል ስ እዛ ጋር ላሉት ሰዎች ስጫቸው ይሏታል አባቴ እኔ ቅርት አልጉልኝ በእርግጥ ኦርቶዶክስ ነዎች ሲጸልዩ ያወታለሁ እኔ ኦርቶዶክስ አይደለሁም ፕሮቴስታንት ወንጌል እምነት ተከታይ ነኝ ግን ልጄ እንዲህ አይነት ነገር አየች ምን ይላሉ ዋለቻቸው አይ ታይዋክሽ እንደው ቅት ነው ቅት ነው አይ ቅት ነው አሉ ሰውየ ተመልከቱ የብቃት ደረጃ እንግዲህ ምናልባት የቅድስና ህይወት ባይኖራቸው ኖሮ አዎ ልክናት እንዴ እንዴ ልክናት አዎ መጠመቅ በችኮላ ዝም ብሎ አጉል ሃይማኖትን እንደ መስበክ ያደርጉት ነበረ ቅት ነው ነው ልጅ አሉና ለማንኛውም ሰላም ግቢ አሏት ለምን አባት እንደዚህ አሉ በቃ ሰላም ግቢ ያይዘ አሏት ስትሄድ በጣም የሚገርማቸው ነገር ወደ ቤቷ ገዛ እኮ በር ለሰፈሯ ላይ ነው ፊትለፊት አስፋልት ተሻግራ ነው እሷ ከተሻገረች በኋላ ከእሷ ኋላ የተሻገረችው ሴትዮ በባጃጅ ተገጨች ደንግጣ ተምልሳ ሮጣ መጣች አባቴ ምንድን ነበር ያሉኝ አለቻቸው ምን አልኩኝ አሉ በሰላም ግቢን ያሉኝ አዎ ይህ አደጋ ላይ ነበር ሲለው ጊዜ ልጄ ማቀው ነገር የለም ዝም ብሎ ወደ ቤትሽ ግቢ የሚበላ እንጀራ ካለሽ ትንሽ አምጭልኝ ያሏት ከዛ ሩጥ አገባችን ሄላ ስጋ ወጥ ምናምን እንግዲህ በእሷ ቤት ጥሩ ነገር ማምጣቷ ነው ስጋ ወጥ ምናምን ስታመጣላቸው ል እንጀራው የሚቻል ምበላው ካለ ሽሮ ወይም ምስር ወይም ደግሞ ድንች ወጥ ካለ አምጭልኝ ይሄን አልበላ ማሏት እሺ አመጣችላቸው በሉ አስተረፉ አበት የጨርሱታል አይ አስተርፊ አስቀምጭልኝና ነገ እሺ ወሰደችው ከዛ እንግዲህ ቅንነት አለ ብያቸዋለሁ በውስጥ በኩል ልጅቷ በጣም ቅናት እናት እያዋል እናት ከአስተረፉት ምግብ ላይ ማንም ሳያት አንድ ሁለት ጉርሻ ቀመስ አደረገች ልጇ ያየችውን ህልም ራሱን አየችው ራሱን እግዚአብሔር የተመሰገነ ይሁን ልጇ ያየችውን ህልም ራሱን አየችው የነገርኳችሁን የሰማችሁትን ማለት ነው ልጇን አቀፈቻት ሳመቻት አገላበጠቻት አንቺ ቅድስ ጥበቃ የተባረክሽ ንጹህ የሆንሽ ልጅ ወደ ነበረው ማንነት እንድመለስ ስላደረግሽ አመሰግንሻለሁ እዚህ ድሮ ሲነገረኝ አልሰማም ብዬ ነው እንጂ ተበሳጭቺ ነው ሃይማኖቴን የቀየርኩት ልጄ ትክክለኛው ሃይማኖት እኮ ኦርቶዶክስ ውስጥ ያለው ነው ብላ ማልቀስ ጀመረች ከዛ ሰውየው መጡ በሩን አንኳኩ የትናንትናውን እንጀራ ናምጭ ያሏት እንጀራውን በሉ ከዛን ቀን ጀምሮ እኛ አባት እዛ ቦታ ላይ ተገኝቶ አያውቁ። ምክንያቱም እዛ ቦታ ላይ የመጡት የሚገርማችሁ የዚችን ህይወት ነፍስ ለማትረፍ ነበር የዚችን ልጅ ህይወት ነፍሷን ለማትረፍ ነበር እዛ ቦታ በቃ ተቀየረች ላይ ያለው መንፈስ አባረሩለት ምን ብያችሁ ነበር ባለፈው በቁጥር በክፍል 17 ላይ ቅዱሳን አባቶቻችን በየሰፈሩ የሚመጡት ስለ ብዙ ሰው ነፍስ ብሎ ሳይሆን ስለተመረጡ ሰዎች ነፍስ ብሎ ነው ስለዚህ በየሰፈሩ እየሄዱ የተለያዩ ሴተኛ አዳሪዎችን ከቡና ቤት ያሉትን መንፈሳቸውን እየሰበሰቡ የተለያዩ ሰዎችን ከሆቴል ላይ ከምናምን ላይ እየሰበሰቡ መናፈስትን የመሸኘት ኃይል ያላቸው ቅዱሳኖች አሉ ከዛ ወደ ዋናው ባለታሪካችን ስንመለስ መቁጠሪያውን ይተካላቸው የነበረውን ቀበቶ ራያቸው ላይ እየዠለጡ መቁጠሪያውን እስከሚያገኙ ድረስ ነበር የሚያደርጉት ከዛ በኋላ አሁንስ መቁጠሪያውን እንዳመጣ ትፈቅዳለህን አሉት አዎ አምጪው ካመጡ በኋላ አንገታቸው ላይ ጥልቅ እሺ የጸለሽልኝ ነው አዎ እሺ እኔ እያየውሽ ፊት ለፊት የስሜን እየጠራሽ ጸልይልኝ ሰውየው መራመድ አልቻሉም አፋቸው ይንጠባጠባል አፋቸው ወደ ግራ በኩል ወደ አንድ ወደ ግራ በኩል ወደ ሸፈፍ ብሎ በቃ ሙሉ በሙሉ ተጣመመ አፋቸው አንዳንድ ሰዎች በስተርጅና አፋቸው ጠመም የሚሉ ሰዎች አላጋጥማችሁም በሁለት ነገር ነው የሚጣመሙት አንደኛ መጋኛ ያጣመማል ምንም ሳያጠፉ ሊያጣመም ይችላል የጸሎት ህይወት ከሌላቸው ማለት ነው ሁለተኛ ነገር በአዳም ልኮ የሚያመልኩ የነበሩ ሰዎች መንፈሱ ከጊዜ በኋላ ምስጋቸው ላይ የሚፈጥረው ጸባይ ነው አንዳንድ ጊዜ ግን ተኝተው እሳት የሚሞቁ ሰዎች አሉ ምንድጃ አጠገባቸው ሊያስቀምጠው ተኝተው እሳት ሲሞቁ ስጋቸው በሙቀቱ በግለቱ የተነሳ እንቅልፋቸውን ሲወስዳቸው ስጋቸውን የሚያቀልጥባቸው ሰዎች አሉ እንዲያን ነገር በቪዲዮ ምናምን ማየት ትችላላችሁ አሉ ብዙ ሰዎች ተኝተው እያሉ አጠገባቸው ምድጃ አስቀምጠው ሲተኙ አፍንጫቸው ወደ ጎን ተንሻፎ ለመወጫቸው ወደ ጎንድ ውርድ ብሎ ቅልጥ ብሎ መመለስ ያቃታቸው ብዙ ሰዎች አሉ በዚህ ሁኔታ የሚጣመምባቸው ሰዎች አሉ ግን ወደ ዋናው ሀሳባችን ስንመጣ ይሄ ሰው ያው በአዳም ልኮ ያመልክ ስለነበረ ነው ተጣመመ በኋላ የመምር ግርማ ጉባኤ ላይ ሄደ ምናልባት በቪዲዮ ተቀርጾ የሆነ አሁን አላቅም እሳቸውም አያስታውሱም ባለቤት አፉ ተመለሰ ነው የሚሉት አንድ እግሩ ትንሽ አንከስ ብሎ ነበረ የሚቆየው ይህች አንድ እግሩ አንከስ ትል በነበረችበት ሰዓት ውስጥ ባለቤቴ አንድ አመት ሙሉ ተጋ አሉ በቃ በጣም እጅግ በጣም ተጋ ከዛ ለቅዱስ ቁርባን እንዲበቃ ስወተውተው ስወተውተው ያለኛሉ በቃ መጨረሻ ላይ ለካ ሲታገለኝ የነበረው ውስጥ ያለው መንፈስ ነው እና ልጄ እባክህን አሁን መነግርህን ታሪክ ለሰዎች አትናገርብኝ ግን ለአንተ ትምህርት እንዲሆነ ልንገርህ አሉኝ እኔ ግን ይህ የቅድስና ታሪክ ስለሆነ አላስቀረውም እናገረዋለሁ እሳቸው በትህትና ና ትናገርብኝ ምን መሰላችሁ ከዚህ በኋላ የተናገሩኝ እኚህ እናት ባለቤታቸውን አስፈቅደው ለብቻቸው አንድ ክፍል አዘጋጁ በአት በር ተዘግቶ ሳህን ስር ልጆቻቸው እንዲያቀብሉላቸው አድርገው እዛው ትዳራቸው ውስጥ ቁጭ ብለው ባለቤታቸው አልጋ ላይ ይተኛሉ ቴሌቪዥን ይመለከታሉ ከዛ እኚህ እናት እዛች ውስጥ ግብት ብለው እየጸለዩ ወደ ውጭ ሳይወጡ እየሰገዱ እየተጉ ባልየው ባልየውዛ ሆኖ በህልም ያያቸዋል እኚህ ዚሆኑ በህልም ይተያያሉ በአይን ግን ተያይተ አያውቁም። በኋላ እኚህ እናት በጣም እየተጉ በመጡ ቁጥር ከባለቤታቸው ላይ መናፍስትን ወደ ራሳቸው እየጠሩ ና እስቲ ከሻልክ ከዜጋ ተፋለም የሚሉበት ጊዜ ነበረ ና እሱን አታሰቃየው ጊዜ አግኝተዋል ይገብርልህ ስለነበረ ነው አሁን ክዶሃል ናስቲ ልብካለህ እያሉ ሲፋለሙ መንፈሱ ደግሞ እሳቸውን ስለማይችላቸው እኝን እናት ስለማይችላቸው ማንጋ ነበር ሄዶ የሚያሰቃየው ሰውየውን ሲፈልግ ሶፋ ላይ ዝርር ያደርጋቸዋል። ድርቅ ቀርጎ ያስቀራቸዋል ወየው ወየው አባታችን ሞተ ብለው ልጆቹ ቀውጥ ሲያደረጉት ቤት ውስጥ አልወጣም ከዚች ውስጥ አልወጣም ሞቶም ከሆነ ከሞት የሚያስነሳ አምላክ አለኝ የሚሉት ድርቅ በቃ አልወጣም በኋላ ላይ ማታ ደግሞ የተነፈሳሉ ሰውየ ልጆቹ ግር ይላቸዋሉ ከዛ በእናታቸው ቅዱስና እጅግ በጣም ስለሚማረኩ ማየ ባክሽን ጸሎት አርግል ገብተን ከአንቺ ጋር እንጸል ትንሽ እግርሽን እንኳን እንዳብሰው እጅሽን እንዳብሰው እውነት ለምላቸው ይህንን ታሪክ ማህበረ ቅዱሳኖች ቢያገኙት እኔ ሳላቀው በፊት ማህበረ ቅዱሳኖች ቢያገኙት ወደ ታሪክ ያወጡት ነበረ ምናልባት መምር ግማን ሳያቋቸው በራሳቸው ቅድስና በቅተው ቢሆን ኖሮ ማለት ነው እርግጥ መምር ግማ ስላገኟቸው ብቻ አለም እውነትን ስለተከተሉ ነው እኚህ ሰውዬ እኚህ በኋላ ማዬ እባክሽ እግርሽን በበር ስር ብቻ አሾልኪልን በቃ እግርሽን እንሳመው ብሎ ሲሏቸው ሲያስጨንቋቸው እሺ የተሳካላችሁ እንዲሆንላችሁ ብሎ እግራቸውን አሾልከው የእናታቸውን እግር ሳይስሙ ወደ ስራ አይወጡም ነበረ እና እየተፈራረቁ ነበረ ልጆቹ አራቱም ልጆች የሚወጡት ሁለቱ ቤት ሲቀመጡ አባታቸው ሲጠብቁ ሁለቱ ደግሞ ወደ ስራ ይሄዳሉ ስራው የማን ነው የአባታቸው የከፈተው የበርበሬ ንግድ ነው በርበሬ ተራ መርካቶ ማለት ነው እና የራሳቸው የግል ስራ ስለሆነ አጋጣሚ የሆኑ አራቱም ልጆቹ ነጋዴ ስለነበሩ ምንም ችግር አልነበረውም የመንግስት ሰራተኛም አልነበሩም እና እኚህናት የብቃት ደረጃ ላይ እየደረሱ መጡ አንድ ቀን ሽንት ቤት መጸላላ ፈልገው ማንም በሌለበት ሰዓት ነው የሚወጡት በር ከፍተው ወጥተው ከሽንት ቤት ሲመለሱ ግራጃቸውን ደብቀውት ያሉ ግራጃቸውን ደብቀውት ሁለቱ ልጆች አንደኛ ወንድ ልጃቸው ምስኪን ልጅ ነው ሁልጊዜ እናቱን ሲይ እንባው ዝርግፍ ግፍ ይላል እንባው ነው በቃ የሚመጣው ምን ሲሉት አይ ምንም ማየ ምንም ነው የሚለው ደግሞ ሰንበት ተማሪ መሆን ይፈልግ ነበር ያው ገብቶ ወጣ እንጂ ሁለት ዓመት ሶስት ዓመት አገልግሎ ወጣ እንግዲህ ምን አይታወቅም ነበረ ነው የሚሉት እሳቸው ነው ወጣ ስለ አይ በቃ መውጣት ፈልጌ ነው ኒንጃ ብቻ በቃ እዛ መሆን አልፈለግኩም የሆነ ጊዜ ላይ መመለስ እፈልጋለሁ አሁን ምን አልፈለግኩም ስራ መስራት ትፈልጋለሁ ብሎኝ ወጣ ነው የሚሉት እና ማገልገል ይፈልግ ነበር ግን ምስኪል ነው አይናገርም ትውት ነው ነው የሚሉት ሲያይኝ እንባው ዙር ግፍ ይላል ምን ሆነ አላባየ ስለው አይ ምንም ማየ ምንም አረንኩ የሚለው እና በነገራችን ላይ ይሄንን ታሪክ ላይ በምነግርበት ሰዓት እንባየ ተናነቀኝ ነው ምክንያቱም በዘመኔ እንዲህ አይነት ቅዱስ የሆኑ ሰዎችን በማየቴ እድለኛ ነ ይባሉት እኚህ እናት ቅድስናቸው ወደ ልጁ ተጋብቶ ነበረ ልጁ በተደጋጋሚ እሳቸው የሚያደርጉትን ነገር ለካ ተደብቆ ያደርግ ነበር እሳቸው ግን ይሄን ያቆም በአንድ ቤት ውስጥ ሁለት ቅዱስ ይኖር ነበር ማለት ነው እና ይሄ ልጅ በጣም እየተጋ በመጣ ቁጥር በአገልግሎት ደረጃው ከሚያደርገው ይልቅ ቤት ውስጥ ለብዙ ሰዎች ቢጸልይ እንደሚሻለው ቅዱስ ሩፋኤል ተገልጦ እንደተናገረው የነገራቸው ለእናቱ በኋላ ቅዱስ ሩፋኤል ተገለጠልኝ ነው የሚለው እንግዲህ እንዴት እንደተገለጠ አይታወቅም የቅዱሳት ዘር ናቸው በኋላ ላይ መጨረሻ ላይ የቅድስት ክርስቶስ ሰምራ ቤተሰብ ናችሁ እና እናት የቅድስት ክርስቶስ ሰምራ የዘር ሀረግ አለባት ለዚህ ነው በቅዱስና ህይወት ውስጥ የምንጠብቃት ብሎ ቅዱስ ሮፋኤል ቅዱስ ሚካኤል እንደነገሩት ነው የሚናገረው በመሰረቱም ገድሏ ላይ የክርስቶስ ሰምራ ጠባቂ ቅዱስ ሚካኤል ነበረ የሚገርም ነው ይህን ቤተሰብ በማየት በጣም ነው እና ወደ ታሪኩ ልመለስላችሁ እኚህ እናት ከሽንት ቤት ሲወጡ ሸፍ ሸፍነው ያዋቸዋል ማየ እጅሽን ካላሳየሽኝ አለቅሽም ብሎ ሙጠኝ ይላቸዋል ከዛ በቃ በግድ ሲሏቸው ልጆች የባካችሁ ለማን ማትንገሩብኝ እኔ ነገር ነው የገጠመኝ ይገባኝ ብለው በነገራችን ላይ ይህን ማየት የምትፈልጉ ሰዎች ካላችሁ እኝን እናት ፕሮግራም አድርገን አንድ ቀን ሁለትም ተሰብስበን የምናይበት አጋጣሚ ይኖራል በህይወት አሉ መንኩሰዋል ተፈቅደላቸው ማለት ነው ፈቅደውላቸው ባለቤታቸው ፈቅደውላቸው መንኩሰዋል ፕሮግራም አድርገን ሄደን እናያቸዋለን መነኮሳቶቹ አይፈቅዱልንም በእርግጥ ነሳቸው እንድናያቸው ልጆቻቸው የበለጠ ምትጸልይልን ወደ ገዳም ስትገቢ ነው ብሎ ሸኝተዋቸዋል እዚህ እያሉ ግን ግራጃቸውን በግድ ጎትቶ ሲያሳዩቸው ይ በቃ ሳይገለጥ ዝም ብላችሁ እጃችሁን ሰዳችሁ ዳብሱት በቃ ብሎ ባለቤታቸው እየተንፋቀቁ መጥተው እንደምንም ብለው እጃቸውን ገልጠው ሲያዩት ያበራል የሚገርማችሁ የሚያበራው ደግሞ የቀለበጣታቸው ነው ሌላ ጣታቸው ሌላ እጃቸው ምም የቀለበጣታቸው ፍም ነው ፍም ፍም ታቃላችሁ ተጋርሉ ታ ተጋርሎ ከዚህ ተጋርለዋል እንዲህ አይነት እንዲህ አይነት ቅድስና እናምታስተምር ቤተክርስቲያን ነው ዛ የምሳደቡት በእንደዚህ አይነት ህይወት ውስጥ ያሉት እናቶቻችንን ያብዛልን በማህይምነት ውስጥ ያለን ቅዱስና እግዚአብሔር ያብዛልን የተማር ነው ድቦና የቀለበት የቀለበጣታቸውን ያበራው ከነ ቀለበታቸውን ያመራው ቀለበታቸውን ሲያወልቁትም ቀለበቱ ለብቻ ይበራል እጃቸው ለብቻ ይበራል እናት ስቅስቅ ብለው እያለቀሱ ነው የነገሩ እኔ እንዲ ይሆናል ብዬ አላሰብኩ ትዳሬ ለዚህ ካበቃኝ እባካችሁ ትዳራችሁን አክብሩ ብለውን የመክሩ ይህን የእሳቸውን እማጓ ማባት ባልችል የተጋባብኝን ደስ የሚል እንባ ልናንትም በዚህ ሰዓት እኚህ እንዳታው ገዳም ያሉት ጸሎታቸው በረከታቸው ረዴታቸው አይልየንና እኚ እናት በጎረቤቶቻቸው እጅግ በጣም ብዙ ነገር የደረሰባቸው ግን ሁሉንም በፍቅር የያዙ እናት ነበሩ ሲበዛ ዝም ማለት ወድ ነበረ በዝምታ የተነሳ ጎሬ ንቀት ይመስላቸው ነበር ቲቪተኛ ነች አትናገሩም ቡና ፍለታ አጠራም ይሉ ነበር እኔ ባለቤቴ ቡና አፊ ሲለኝ ብቻ ነው ማፈለውን የሚሉት ከዛ በተረፈ በልጆቻቸው ምንም ብዙም ባይፈተኑ በዘመዶቻቸው ከበድ ያለ ትንሽ ፈተና ገጥሟቸው ነበር በእንግድነት ሰበብ ቤታቸው እየመጡ የሚፈታተኗቸው ብዙ ዘመዶች ነበሩ በተለይ የባለቤታቸው ዘመዶች ሁሉም ከቅጠላቅጠልና ከስራ ስር ጋር በተገናኘ ድግምተኞች ነበሩ ከባድ የሆነ ፈተና በህይወታቸው ላይ ደርሶባቸው ያንን ፈተና እየተወጡት በዛው ህይወት ውስጥ ሆነው ነው በግድ ደግ መሆን የሚፈልጉ በግድ ራሳቸውን የደግነት ህይወት ያለማመዱ ሴትዮ ሁሉ ነገር ክፉ ሆኖባቸው ሁሉ ነገር ጨለማ ሆኖባቸው ማለት ነው ምንም ነገር ሳይጎልባቸው ገንዘብም ምንም ነገር ሳይጎልባቸው መብላት እየቻሉ በቀን በቀን በሳምንት በሳምንት በግ መታረድ የሚችልበት ቤት ነው ገንዘብ ምንም አይነት ችግር አልነበረውም እግር የሚያጥቡት ለልጆቻቸው ሲሉ እንደሆነ እሳቸው ውስጣቸው ቢያውቅም ግን እግር በማጣብ ውስጥ ግን የሚገኘውን በረከት ያውቁ ነበር ክርስቶስ እግር የሚያጥበው ለምን እንደሆነ ያውቁት ነበር ፍጹም ትህትናን ፈልጎ ፍጹም በትህትና ውስጥ የሚገኘውን ቅድስና ለማሳየት ፈልጎ እንደሆነ የገባቸው እኚህ እናት ብቻ ነበሩ ሳስበ አንዳንድ ጊዜ ልጆቻቸውም ራሱ ትሁትና በጣም ጻድቅ የሆኑት ወይም መልካም የሆነ ልጆች የሆኑት በእኚህ እናት የመባረክ ስርዓት ውስጥ ነው ቅባቱን ከባረኩት፣ ወጡን ሲሰሩ ጸበል ካደረጉበት ሊጡን ሲያበኩ እምነት ካደረጉበት እንጀራው ሲጋገር ልብስ ሲታጠብ ሁሉ ነገር በተባረከ ነገር ከሆነ ባልየው ላይ ብቻ ያለው መንፈስ ነበር በቁጥጥር ውስጥ የዋለው ከባልየው ወጥቶ ምንም ነገር ላይ ማረፍ አልቻለም ለዚህ ነው ሴትየን ቅጥቅጥ ያደረጋችሁ የነበረው እባካችሁ ስለ እግዚአብሔር እኚህ እናት የሆኑትን እንኳን መሆን ባንችል እባካችሁ ስለ እግዚአብሔር ቅድስና ህይወትን ለምን ለማመድ ጥረት እንጂ ለመፋታት አልንቻጎል እኝህን ናት የባረከ እኚህን ናት የመረጥ አምለክ እኛንም በረከታቸውን ረዴታቸውን ጸሎታቸውን ሁልጊዜ በህሊናችን ያሳድርብን የቅዱሳን አምላክ ስሙ የተመሰገነ ይሁን ዛሬም ዘወትርም بزل على آمين بس الأكزابير الإجزابير ولا, ولا